ሰላም ውድ የዩቲዩብ ተመልካቾቻችን በዛሬው ዕለት በአዲስ ቪዲዮ መጣናል። ዛሬ ይዘላችሁ የቀረብነው ራሱ የሚመልስ ቡት በቴሌግራም እንዴት ማዘጋጀት እንደምንችል የማሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዚህ ሁሉ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ልክ እንደምትመለከቱት ሰብስክራይብ ያላረጋችሁ ሰዎች ስለምትበዙ ሰብስክራይብ አድርጋችሁ መመልከታችሁን አዘንጉ። እንዲሁ ቪዲዮአችን እዩትና ከተመቻችሁ ላይ ካልተመቻችሁ ይባል ነገር የለም። በእርግጠኝነት ተመቻችኋል። ነገር ግን ሄብ ጨመር ሄብ ቀነስ ምትሏቸው ነገሮች ወረድ ብላችሁ ኮሜንት ላይ ጽፉልን። ወዲያው አስተካክለን ለእናንተ ምናደርስ ይሆናል። ስለዚህ እናንተ ላይክ ማድረግ ለኛ ትልቅ ዋጋ አለውና ስለሚያበረታታን እባካችሁ ቪዲዮን ላይክ አድርጋችሁ ጀምሩት። ከዛ ሙሉውን ቪዲዮ ካያችሁት በኋላ አስተያየትና ጥቆማችሁን እንዲሁም ደግሞ ተጨማሪ እንድንሰራላችሁ የምትፈልጓቸውን ቪዲዮዎች ታች ወረድ ብላችሁ ኮሜንት ላይ ብጽፉልን ወዲያው አስተካክለን ለእናንተ ምናደርስ ይሆናል። አሁን በቀጥታ ወደ ቪዲዮ እናልፋለን። ይሄው እኔ ተመልሻለሁ። እናንተም በእርግጠኝነት ቪዲዮን ላይክ በማድረግ ጀምራችሁታል። ስለዚህ አሁን በቀጥታ እንዴት እንደሚደረግ የማሳያችሁ ይሆናል። ስለዚህ አሁን እኔ ዴስክቶፕ ላይ ያለውን የቴሌግራም አፕሊኬሽን ከፍታለሁ። እናንተም በስልካችሁ ያለውን ወይም በፒሲያችሁ ያለውን ብትጠቀሙ ምንም ልዩነት ስለሌለው በፈለጋችሁት ዲቫይስ ብቻ ቴሌግራም አፕሊኬሽን ይኖራችሁ እሱን ከፍታችሁ የራሳችሁን ቡት ማዘጋጀት ትችላላችሁ ማለት ነው። ቡት ብቻም አይደለም እንዴት ራሱ መልስ የሚሰጥ ቡት ማዘጋጀት እንደምንችል ነው የማሳያችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ቴሌግራም እናልፋለን። ይሄው ቴሌግራም አካውንት ከፍቻለሁ። ቴሌግራም አካውንቴም እንግዲህ የቴሌግራም የYoFan ቴክ ቻናላችን ላይ ይገኛል። YoFan ቴክ የቴሌግራም ቻናላችንን ጆይን አድርጉም በዛው በቴሌግራም ምክንያቱም እዚህ ጋር የምታገኟቸው ብዙ ጠቃሚ መረጃዎችን ማግኘት ትችላላችሁ። በቪዲዮ ለመስራት ያልተመቸንን ነገሮች በጽሁፍ የምናቀርብላችሁ ስለሆነ YoFan ቴክ የሚለውን የቴሌግራም እና የፌስቡክ ቻናላችንን መቀላቀል ትችላላችሁ። ስለዚህ በጽሁፍ የሚቀርቡ አጫጭር ነገሮችን በጽሁፍ እየሰራን እናደርሳችኋለን። እንዲሁም የለቀቅናቸውን አዳዲስ ቪዲዮዎችም ማግኘት ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ ወደ ዛሬ ጉዳያችን እንሄዳለን። ስለዚህ በመጀመሪያ የቡት ቶክን ማግኘት አለብን። የቡት ቶክን ለማግኘት እንግዲህ ሰርች ማድረግ አለብን ማለት ነው። አሁን ቡት ፋዘር ብለን ሰርች እናደርጋለን። ስለዚህ ልክ እንደምትመለከቱት ነው ቡት ፋዘር የሚል የመጀመሪያው ላይ የመጣልን ነው። ልክ እንደምታዩት የቲክ የተደረገበት ነው። ስለዚህ እሱኛውን እንከፍታለን ቡት ፋዘር። ስለዚህ ስታርት እናደርጋለን። ከዛም ስታርት ካደረግነ በኋላ የራሳችን ክሬት ኒው ቡት ለማድረግ እዚህ ጋር ስላሽ ኒው ቡት ማለት እንችላለን ወይም ደግሞ ቀጥታ ቡት ማለት እንችላለን። ካልሆነም ደግሞ እዚህ ጋር መንካት ትችላላችሁ እናንተ ኒው ቡት ስትሉት በቀጥታ አዲስ ቡት ክሬት ለማድረግ ይመጣላችኋል ማለት ነው። ስለዚህ ኦልራይት ኒው ቡት ስለዚህ ማን ብላችሁ ልታሩት እንደፈለጋችሁ ለምን ፐርፐዝ እንደፈለጋችሁት እንግዲህ እናንተ መስራት አለባችሁ ማሰብ አለባችሁ። ስለዚህ አሁን በቀጥታ የማሳያችሁ እዚህ ጋር YoFan ቴክ ቻት ብለን YoFan ቴክ ቻት የሚል YoFan ቴክ ቻት ብለን ቡት እንከፍታለን። ስለዚህ ልክ እንደምትመለከቱት ተቀብሎናል። አሁን ዩዘር ኔማችን ምን ሊሆን እንደሚችል ለማካለብን ስለዚህ YoFan ቴክ ቻት ቡት የሚል መጨመር ግድ ስለሆነ እዚህ ጋር ልክ እንደዚህ ቡት ብቻ ቡት የሚል ወርድ ነው። ካልሆነም ደግሞ አንደርስኮር አድርጋችሁ ቡት ማለት ትችላላችሁ። ስለዚህ እኔ በቀጥታ YoFan ቴክ ቻት የሚል ይሄው እንግዲህ ኮንግራቹሌሽን ብሎ ቡታችን ይሄን ሜሴጅ አምጥቶልናል። ስለዚህ የራሳችን የቴሌግራም ቡት ኖረም ማለት ነው። ልክ እንደምታዩት እዚህ ጋር አስፈላጊያችን ነገር ቶክን ነው ልክ እንደምትመለከቱት። ስለዚህ ይሄንን ኮፒ ማድረግ ያስፈልገናል። ኮፒ እናደርጋለን። ከዛም በመቀጠል እዚህ ጋር የቻት ቡታችን አድሬስ አለ ይሄንን ማለት ነው። ስለዚህ እዚህ ጋር ጀስት ክሊክ ብናደርገው ወደ ቡታችን ሊወስደን ይችላል። ስለዚህ ይሄው YoFan ቴክ ቻት ቡት ሚለው ይኖረናል። ስለዚህ አሁን በቀጥታ ስታርት እንላለን። ልክ እንደምትመለከቱት ይጀምራል። ነገር ግን እዚህ ጋር ምንም አይነት ምላሽ አይሰጥም ወይም ደግሞ ምርጫ ማያስመርጠንም ማለት ነው። ስለዚህ አሁን በቀጥታ ምን ማድረግ እንዳለብን አሳያችኋለሁ ማለት ነው። ስለዚህ አሁን
ሰርች ባራችሁ ላይ ሄዳችሁ እንደገና ወጣችሁ ከዛ ማለት ነው ሚኒ ቦት የሚለውን ቦት ትከፍታላችሁ ቻናሉን ሳይሆን ቦቱን ነው የምትከፍቱት ስለዚህ አሁንም ይሄ እንግዲህ የራሱ አውቶሜት ፖስቶችን ምናምን ማድረግ የምትችሉበት ቦታችሁን አውቶሜት የምታደርጉበት ነው ይሄው ልክ እንደምትመለከቱት አዲስ ቦት ነው መክፈት የምትፈልጉ ወይስ የራሳችሁን አድ ማድረግ ነው የምትፈልጉ ስለዚህ አድ እናደርጋለን ምክንያቱም የከፈትነው ስላለን ኦሬዲ ስለዚህ የቅድሙን API ቶክን አሁን ስለሚጠይቀን ነው ቀደም ኮፒ አድርጉት ያልኳችሁ I have copied እንለዋለን ስለዚህ ላኩልኝ ስለሚል ፔስት አድርገን እንልክለታለን ማለት ነው ይሄንን ኮድ ስለዚህ ይሄንን ስናደርግ ዲስክሪፕሽን አይነት ወርዶችን ማድረግ ትፈልጋላችሁ ወይስ ስኪፕ ነው ይለናል ስለዚህ welcome to YoFan tech chatbot እንላለን ስለዚህ ልክ እንደምትመለከቱት እዚህ ጋር congratulations your bot is ready ይለናል ስለዚህ አሁን ቦታችን ሬዲ ሆኗል ማለት ነው ስለዚህ አሁን በቀጥታ ኮንፊግሬሽኑን የምንሰራው እዛው ቦታችን ላይ በመሄድ ነው ማለት ነው እንዴት እንደምንሰራው አሳያችኋለሁ ማለት ነው በቀጥታውን እዚህ ጋር ሄደን ቦታችንን መክፈት ነው ማለት እንደምትመለከቱት የራሱን ፖስቲንግ ቱቶሪያሎች ምናምን አዘጋጅቶልናል ማለት ነው ሴት ዲስክሪፕሽን አውቶ ፖስቲንግ ምናምን የሚሉ ነገሮች አሉ ኮማንድ ማኔጅመንት ላይ መግባት እንችላለን ስለዚህ የራሳችን ኮማንድ ክሬት እናድርግ ወይስ የሚለው ነገር ነው ወሳኙ ማለት ነው ስለዚህ ዩዘሮቻችን ሊጠይቁት የሚችሉት ስለዚህ ቦት ለምሳሌ ምንነት ማወቅ ሊፈልጉ ይችላሉ ስለዚህ እንዴት ማድረግ እንችላለን ኒው ዩዘር ሚለውን ለምሳሌ አዲስ ዩዘር ቢሆን ለቦታችን የሚል ምርጫ እናዘጋጅለታለን ስለዚህ አደኩዌሽን የሚለውን ወይም ደግሞ ምላሽ የምንሰጥበትን መልቲፕል ቾይስ እንስጠው ከዚህ ኒው ዩዘር ከሆነ የሚለውን ነገር መስራት ነው ማለት ነው እዚህ ጋር የሚጠበቅብን ስለዚህ ለምሳሌ sim question enter your question ካልነ ምን አዲስ እንደሆነ መጀመሪያ መጠየቅ ነው ማለት ነው ስለዚህ ይክ ብለን ጠይቋለን ስለዚህ ሴቭ እናደርጋለን እዛ ኒው ዩዘር ሚል ይኖራናል ኮንፊገር እናደርጋለን አርቱ ሜኑ ስለዚህ ሜኑ ላይ እንዲኖር ማድረግ እንችላለን ማለት ነው ስለዚህ ታይትል ይጠይቀናል ሜኑ ላይ ስናስቀምጠው ስለዚህ ወደ ሜኑ ካስገባነው ኒው ዩዘር ነኝ ብቻ ብሎ ሳይሆን ሜኑ ላይ ስናስቀምጠው የራሳችን ታይትል መስጠት አለብን ስለዚህ YoFan tech አዲስ ነኝ ሚለን ብሎ እንዲያስገባልን መንገር ማለት ነው ስለዚህ አሁን ምን አይነት ሪስፖንስ ሊኖር እንደሚችል በሌላ አካውንት አሳያችኋለሁ ማለት ነው ይሄው ልክ እንደምትመለከቱት ነው YoFan tech chatbot ይላል ስለዚህ ይሄንን ስታርት እናደርጋለን ስለዚህ welcome to YoFan tech chatbot የሚለው ይሄ እንግዲህ ቅድም ያስገባንለት ነው ስለዚህ ልክ እዚህ ጋር እንደገባ የሆነ ሰው ግር ሊለው ስለሚችል YoFan tech አዲስ ነኝ የሚል ሲያስገባ are you new for YoFan tech የሚል ጥያቄ ይደርሰዋል ማለት ነው ነገር ግን ይሄንን በተለያዩ ምልልሶች እንዲሆን ማድረግ እንችላለን ስለዚህ ይሄን በቀጥታ እዚህ ጋር የሚገባውን ነገር ማለት are you new ከሚለው ይልቅ ስለዚህ እዚህ ጋር ዲስክሪፕሽን መጻፍ እንችላለን ካልሆነም ደግሞ መልቲፕል ቾይስ አስቀድመን ጠይቀ ነው ዩዘሩ አዲስ ነኝ ሲል ኮሜንት እዚህ ጋር መጻፍ ትችላለህ እዚህ ጋር የሚሉ ነገሮችን በማስገባት ቦታችን አውቶማቲካሊ የሆነ ነገር እንዲሰራ ማድረግ እንችላለን ማለት ነው ስለዚህ ሞር እናንተ ዲቴል የሆነ ነገር የምትፈልጉት የተለየ ላላክ የምትፈልጓቸው ነገሮች ካሉ ኮሜንት ላይ ጻፉልኝ ደግሞ ፓይተን ራንደም የሆነ የተለያዩ APIዎችን በመጠቀም ማለት ለምሳሌ የሆኑ ፎቶዎችን ራንደም ፎቶዎችን እናንተ አዲስ ፎቶ ስተኝ ባላችሁት ቁጥር ራንደም የሆነ ፎቶ ያወጣ የሚሰጣችሁ
አይነት ቡት ማዘጋጀት እንችላለን እሱንም ጠይቁኝ በፓይተን ፕሮግራሚንግ አድቫንስድ የሆነ ነው ይሄ ልክ እንደምታዩት ክሊክ ምናምን አይደለም ኮድ ማድረግ ይጠይቃል ነገር ግን ከፈለጋችሁ ኮዱንም ጽፌ ስለማስቀምጥላችሁ ጊተብ ላይ ዳውንሎድ አድርጋችሁ በቀላል ሴት ብታደርጉት በስማችሁ ነገር አስተካክላችሁ ከጓደኞቻችሁ ጋር ዘና ማለት ትችላላችሁ እንዲሁም ወደ ቢዝነስ መቀየር ትችላላችሁ ማለት ነው ስለዚህ ይሄንን የቡት አይዲያ አድቫንስድ ማድረግ የምትፈልጉ ከሆነ ኮሜንት ላይ ወርዳችሁ አድቫንስድ ይሁን ማለት ትችላላችሁ ከዛኔ በቀጣይ ቪዲዮ ማዘጋጅላችሁ ይሆናል ነው ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበር በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቻው Thank you.